Weyane! Aquí está Mando! Weyane! Nossa, cadê o Mando? Weyane! Nossa, cadê o Mando? Weyane! Aquí está Mando! Weyane! Cadê o Mando? Weyane! Cadê o Mando? Weyane! Cadê o Mando? Weyane! Cadê o Mando? Weyane! በሜልበርን የሚገኙ ኢትዮጵያውያን የወያኔ መንግስት በተሰጣን ጨበተበት ግንቦት 23ኛ አመት ለማክበር ያፈፈሰፈው የወያኔ ጀሌት ያጨናነቁ አመሽ ተቃውሞን በመፍራት አብዛኛው የስራቱ ደጋፊ በዝግጅቱ እንዳልታደመም ታውቋል። ባለፈው ቅዳሜ ሜ 24 በሜልበርን የወያኔ መንግስት አሸርጋጆች ኮር በላይ በተለያዩ መንገዶች ያስተዋውቁት የቆዩትና በአውስትራሊያ የወያኔ አምባሳደር የሆነው አረጋ ይገኝበታል የተባለለት ዝግጅት ብዙ የተረከመበት ቢሆንም ያልታሰበውና በ24 ሰዓታት ውስጥ የተጠራው ተቃውሞ ግን በጉጉት የተጠበቀውን ዝግጅት እንዳልነበር አድርጎት አምሽቷል። ከዚህ በፊት በተደረጉ ተቃውሞዎች የኢትዮጵያን ቁጣ አስተዋሉት የቪክቶሪያ ፖሊስ ከመቼውም ጊዜ የበለጠ ቁጥር ያለው ኃይል ማሰማራት እንጂ ተቃውሞ ሌላ መልክ ሊይዝ እንደሚችል ወደ አደባባይ የተንጠባጠቡ ይገቡ በነበሩት ደጋፊዎች ላይ ይወርድባቸው የነበረው የስድብ ናዳ ምስክር ነው። ዘርና ቋንቋ ያለየ ኢትዮጵያዊ በተለያዩ ቋንቋዎች ቁጣውን ሲያስተጋባና ደጋፊዎችን ባየቁጥር ለዱላ ሲንደረደር አምሽቷል። በዝግጅቱ ላይ ይገኛል የተባለው አምባሳደር ተቃዋሚ ቦታውን ስለቀቀበት ሰዓት እንዳልገባም በስፍራው ተገኝተን አረጋግጠናል። ተቃዋሚ ስልፍኛ ሲያሰማቸው ከነበራቸው መፈክሮች መካከል ስቶፕ ኪሊንግ ኦሮሚያ ስቱደንትስ፣ ስቶፕ ሃራሲንግ ኢትዮጵያን ፒፕል፣ ፍሪ እስክንድር ነጋ፣ ፍሪ ሪዮት አለሙ፣ ፍሪ አቡበከር የሚሉ የሚገኙባቸው ሲሆን ፍሪ ፕራይም ሚኒስተር ኃይለማርያም ደሳለኝ የሚለው መፈክር ደግሞ የሁሉንም ቀልብ የገዛ ነበር። ፍሪ ኃይለማርያም ደሳለኝ! ፍሪ ኃይለማርያም ደሳለኝ! ፍሪ እስክንድር ነጋ! ፍሪ ፕራይም ሚኒስተር ኃይለማርያም ደሳለኝ! ፍሪ እስክንድር ነጋ! ፍሪ ሪዮት አለሙ! ፍሪ በቀለ በጥይት ግንባራቸው የተደረጋቀሰ ወጣቶች በደመዋጅቁና በየስርቻው የተለፉ በርካታ ዜጎችን ዘግናኝ ምስል ያነገበው ተቃዋሚ ደጋፊዎችን ባየቁጥር ደሙ እየተንተከተከ ለዱላ ሲጋበዝ አምሽቷል። ከፍተኛ ቁጥር የነበራቸው የቪክቶሪያ ፖሊስ ባልደረቦች እጅ ለእጅ ተያይዘውና ሰንሰለት ሰርተው ተቃዋሚው አደጋ እንዳይፈጽም ሲከላከሉ አምሽተዋል። ሁኔታውን በመስማት ይመስላል ከትግራይ ተወላጆች በስተቀር የመንግስት ድጋፍ መሆናቸው የሚታወቁ የሌላ ብሔር ተወላጆች በአካባቢው ዝር ሊሉ አልደፈሩም። በዚህ መልክ ተቃዋሚው ሰልፈኛ ከቀኑ 5pm ጀምሮ እስከ ምሽቱ 9pm ድረስ በደመቀ መልክ ዝግጅታቸውን ሲያጨናንቅ አምሽቶ በከፍተኛ እርካታ ወደ መጣበት ተመልሷል።